ሰላም ሰላም የቻናል የቤተሰቦች እንዴት ናችሁ? ለነገር ሰላም ነው ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ አንድ ያዘጋጀሁላችሁ ቪዲዮ እንድነው የዋይፋይ ፓስወርዳችሁን እንዴት መቀየር ትችላላችሁ የሚለውን ነገር ነው ማሳያችሁ። ይሄንን የምታረጉት ምንም አይነት ኮምፒውተር መጠቀም ሳይኖርባችሁ ጀስት በስልካችሁ ብቻ እንዴት አርጋችሁ የዋይፋይያችሁን ፓስወርድ እንዴት እንደምቀይሩ ነው ማሳያችሁ። እንግዲህ ይሄ ነገር ለምን ይጠቅማናል ብትሉ የተለያየ ሰዎች የዋይፋይያችሁ ፓስወርድ ከሌለው የተለያየ ሰዎች እናንተ ኔትወርክ ላይ ገብተው እንደፈለጋችሁ መጠቀም ይችላሉ ማለት ነው። ያን በሚጠቀሙበት ሰዓት የኢንተርኔት ስፒዳችሁ ትንሽ ከሆነ ያንን ኢንተርኔት እናንተ ኢንተርኔት ሼር ስለሚያደርጉ እናንተ ጋር የሚደርሰው የኢንተርኔት ስፒድ በጣም ቀንሶ ነው የምታገኙት ማለት ነው። ስለዚህ ሌላ ሰው የእናንተን ኢንተርኔት እንዳትጠቀሙ እንዳይጠቀምና እናንተ በተሻለ ፍጥነት ኢንተርኔታችሁ እንድትጠቀሙ የዋይፋይ ፓስወርዳችሁን ብትቀይሩ ከሌላ ሰው ሎጊን ያደረጉት ሰዎች እንዳለ ከዛ ከእናንተ ኔትወርክ ላይ ከእናንተ ዋይፋይ ላይ ይወጣሉ ማለት ነው። ስለዚህ በሙሉ አቅሙ ኢንተርኔታችሁን መጠቀም ትችላላችሁ ማለት ነው። ይህንን እንዴት ነው የምናደርገው የሚለውን ነገር ማሳያችሁ ይሆናል ማለት ነው። መጀመሪያ የምታደርጉት ነገር ጉግል ክሮም ላይ ቀጥታ ትሄዳላችሁ ማለት ነው። ጉግል ክሮም ላይ ትሄዱና እዚች ጋር ምን ብላችሁ ትጽፋላችሁ? አይፒ አድሬስ ነው እዚህ ጋር የምታስገቡት 192.168.0.1 ብላችሁ ሰርች ታደርጋላችሁ ማለት ነው። የዋይፋይ ራውተሩ ላይ የምትገሙበትን የዲፎልት አክሰስ ፖይንቱን እዚህ ከጀርባው ላይ ማግኘት ትችላላችሁ ማለት ነው። የዋይፋይ አክሰስ ፖይንቱን የአድሬሱን ማለት ነው። ዜን እዚህ ጋር ዩዘርኔም እና ፓስወርድ እንድታስገቡ ይጠይቃችኋል። እዚህ ጋር የምታስገቡት ዩዘርኔም እና ፓስወርድ የዋይፋይ አክሰስ ፖይንታችሁ ላይ ያለውን ነው የምታስገቡት፣ ከጀርባው ላይ ያለውን ማለት ነው። ስለዚህ እዚህ ጋር ያለው የዋይፋይ ዩዘርኔም እና ፓስወርዱ ባይ ዲፎልት አድሚን ነው የሚሆነው። ዜን አድሚን ሁለቱም ጋር ለዋለው ማለት ነው። ከዛ ሳይኒን ማለት ነው። ይሄው ሳይኒን ስለው እዚህኛው ፔጅ ላይ ያመጣልኝ ማለት ነው። ቲፒ ሊንክ ውስጥ ገባ ማለት ነው። እናንተ ዲ ሊንክ የምትጠቀሙ ኦር ደግሞ እንደኔ ቲፒ ሊንክ የምትጠቀሙ ከሆነ ተመሳሳይ ስቴፕ ነው የሚኖረው ማለት ነው። እዚህ ጋር ከዛ የምትሰሩት እዚህ ጋር ትንሽ ዙም ላድርገውና ላሳያችሁ ብዬ ነው። እንደምታዩት እዚህ ጋር ዋየርለስ የምትል ነገር አለች። ዋየርለስ የምትለው ዋጋ ትገባላችሁ አንዴ። ዜን ዋየርለስ ሴቲንግ የምትለው አለች ከአረንጓዴዋ በታች በአረንጓዴ ጻፎ ማለት ነው። ዋየርለስ ሴቲንግ የምትለዋን አንዴ እነካለን። ዜን እዚች ጋ ኤስኤስአይዲ የምትል ነገር ትታያችኋለች። አይ ቲንክ እዚች ጋ ኤስኤስአይዲ የምትለዋ ትታያችኋለች። ኤስኤስአይዲ ማለት የኔትወርካችሁ ስም ማለት ነው። በስማችሁ ልታደረጉት ትችላላችሁ። ሰው ጋር አሁን ለምሳሌ ጓደኞቻችሁ ጋር ኢንተርኔቱ ዋይፋይ በሚሄድበት ሰዓት በስማችሁ ሊሆን ይችላል፣ ኦር ደግሞ እናንተ የምትሰጡት የዩዘርኔም ሊሆን ይችላል ማለት ነው። እኔ እዚች ጋ እንደ ምሳሌ ነው። ስለዚህ ልቀይረው፣ ስም ሰጠሁት እዚች ጋ። ዜን ምንድነው የማደርገው? ሴቭ ማድረግ ይኖርብኛል ማለት ነው። ሴቭ ካረኩት በኋላ እነዚህን እንግዲህ እነዚህ ጋ እየሰራኋቸው የሚሄዳቸውን ነገሮች አንዴ የዋይፋይ ራውተሬን አንዴ ሪስታርት እስከማደርገው ድረስ እነዚህን አሁን የምሰራቸውን ቼንጆች አያሳየኝም ማለት ነው። አንዴ ግን ሪቡት ካረኩት በኋላ እነዚህ የሰራኋቸው አዳዲስ ሴታፖች ተቀይሮ አገኛቸዋለሁ ማለት ነው። ለምሳሌ ኤስኤስአይዲውን ስሙ መጀመሪያ እንዳያችሁ ቲፒ ሊንክ ምናምን የሚል ነበር የነበረው። አሁን ጂኤችሲ ብዬ ቀይሬዋለሁ። እችን ጂኤችሲ ብሎ የሚያመጣልኝ አንዴ የዋይፋይ ራውተሩን አንዴ ሪቡት ካረኩት በኋላ ነው የሚመጣው ማለት ነው። አንድ ላይ ሪቡት አደርገዋለሁ ፓስወርድ ከሰጠሁት በኋላ። እሺ፣ ስለዚህ የዋይፋይ ስም ሰጠሁት ጂኤችሲ ያልኩት። ዜን ከዋይፋይ ሴቲንግ ቀጥሎ እዚች ጋ ሴኩሪቲ ሴቲንግ የምትላለች ሴኩሪቲ ሴቲንግ የምትለው ዋጋ እገባለሁኝ ማለት ነው። ሴኩሪቲ ሴቲንግ ላይ ከገባሁኝ በኋላ ይኸው እዚች ጋ እንደምታዩት የሴኩሪቲ የለውም ነበር ማለት ነው። አሁን እየተጠቀምኩት ያለሁት ዋይፋይ እዚህ ጋ አሁን የከበብኩበት እንደምታዩት ዲሴብል ሴኩሪቲ ላይ ነው ቲክ ተደርጎ ያለው ማለት ነው። ስለዚህ ማንም ሰው ገብቶ መጠቀም ይችላል ማለት ነው፣ ይህንን የኔን ኔትወርክ ማለት ነው። ያው እንደምታውቁት በአሁን ጊዜ
ብዙ ቤቶች ውስጥ የኔትወርክ አክሰስ አለ ማለት ነው። ያ የኔትወርክ አክሰስ ደግሞ ዋይፋይ ይኖረዋል። በዋይፋያችሁ ጎረቤትም ምናምን ብዙ ሰው ብቻ የአካባቢ ሰውም ሊጠቀም ይችላል፣ ቅድም እንደነገርኳችሁ። ስለዚህ ይሄ ነገር የኔትወርክ ስፒዳችሁን በጣም ስሎ ያደርግባችኋል ማለት ነው፣ እናንተ ጋር የሚደርሰውን። ስለዚህ እዚህ ጋር ፓስወርድ መስጠት ይጠበቅብናል ማለት ነው። እዚህ ጋር ከታች አንድ አለች፣ ከታች እዚህ ጋር እንደምታዩት እዚችኛዋን አሁን ያገበብኩ በአራ ማዘን ያደረኩባትን እሷ ላይ ቲክ አረግና ከዛ በኋላ ምንድነው የማደርገው እዚች ጋር ፒኤስኬ ፓስወርድ የምትላለች እዚች ጋር ፓስወርድ ሰጠዋለሁኝ ማለት ነው። የምፈልገውን አይነት ፓስወርድ ሰጠዋለሁኝ። እኔ ለምሳሌ ፓስወርድ ልስጠው። እናንተ ደስ ያላችሁን ፓስወርድ መስጠት ይቻላል ማለት ነው። ለዚህ ብዬ ፓስወርድ ሰጠሁት። ዜን ምንድን ነው ቅድም እንደነገርኳችሁ እዚች ጋር ምን ይለኛል፣ በቀይ የተጻፈበትን የሚታያችሁ ከሆነ እዚች ጋር በቀይ የተጻፈበት የሚታያችሁ ከሆነ ዘ ቼንጅ ኦፍ ዋየርለስ ኮንፊግሬሽን ዊል ኖት ቴክ ኢፌክት አንቲል ዘ ራውተር ሪቡት ፕሊስ ክሊክ ቱ ሪቡት ይለኛል። እዚች ጋር ክሊክ አድርጌ ክሊክ ሂር የምትለዋ ጋር ክሊክ አድርጌ ዋይፋይን እንደገና ሪቡት ማድረግ እችላለሁ ማለት ነው። ስለዚህ እዚች ጋር ክሊክ ሂር የምትለዋን አንድ ይነካታለሁ ማለት ነው። ከዛ ክሊክ ዚስ በተን ቱ ሪቡት ዘ ዲቫይስ ይለኛል። ዲቫይሱን ሪቡት እንደገና ለማስነሳት እችኛዋን በተን አንድ የተጫናት እያለኝ ነው ያለው። እዚች ጋር ሪቡት የምትለዋን በተን አንድ የተጫናት ነው የሚለ። ስለዚህ ሪቡት አረገዋለሁ ማለት ነው። ከዛ እዚህ ጋር ሪሽር ሪቡት ራውተር ምናምን ነገር ይለኛል። ኦኬ ይለዋለሁኝ። አሁን ይኸው እንደምታዩት ሙሉ በሙሉ የዋይፋይ ኔትወርኩ ወጥቷል ማለት ነው። ይኸው ምንም እዚህ ጋር ኮኔክት ያደረገ ነገር የለም። ስለዚህ እንደገና ኮኔክት ማድረግ ይጠበቅብኛል ማለት ነው። የአስገባሁትን ፓስወርድ እንደገና አስገብቼ ማለት ነው። ስለዚህ ዋይፋይ ወደ ይገባለሁ። ይኸው እንደምታዩት ስሙን ቀይሮልኛል። መጀመሪያ ቲፒ ሊንክ ምናምን ነበር የሚለው እንደምታስታውሱት፣ አሁን ግን ጂኤችሲ ብሎ መጥቶልኛል። ስለዚህ እዚች ጋር አንድ ክሊክ አድረግና ፓስወርድ ማስገባት ይጠበቅብኛል ማለት ነው። ይኸው በቁልፍ ቆልፏታል የዋይፋይ ምልክቷን ራሱ። ስለዚህ እዚህ ጋር ቅድም ኮንፊገር ሳደርግ ያስገባሁትን ፓስወርድ እዚህ ጋር አስገባለሁ ማለት ነው። እሱን ላስገባና ላሳያችሁ። ዜን ይህን ከጨረስኩኝ በኋላ ትክክል መሆኔን እዚች ጋር ማየት እችላለሁ፣ የአይን ምልክቷን ነቅቼ። ከዛ እዚች ጋር ኮኔክት የምትላለች ኮኔክት እለዋለሁ ማለት ነው። ፓስወርድ ያስገባሁት ፓስወርድ ልክ ከሆነ ኮኔክት ያደርግልኛል ማለት ነው። ኦኬ ይኸው ተመልካቾች እንደምታዩት እዚች ጋር ጂኤችሲ የምትለዋ የዋይፋይ ኔትወርክ ኮኔክትድ ብላለች ማለት ነው፣ ገብቶልኛል። ስለዚህ ደስ ያለኝን ነገር ገብቼ ማየት መጠቀም እችላለሁ ማለት ነው። ይኸው እዚች ጋር ደስ ያለኝን ነገር ማየት እችላለሁ፣ ከፍቶልኛል ማለት ነው በትክክል ዋይፋዩ። ስለዚህ ዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። እናንተም ተጠቀሙበት። ቪዲዮን ከወደዳችሁት ላይክ ማድረጉን እንዳትረሱት። ቻናሌ ከተመቻችሁ ደግሞ ሰብስክራይብ አድርጉኝ። በሚቀጥለው ሌላ አሪፍ የቴክኖሎጂ ቪዲዮ ሰርቼ ወደ እናንተ መጣለውኝ። እስከዛው ግን ደህና ቆዩልኝ። ቻው።